سلام سلام ودنيا تكبراتشو يا هواب تبيت سبوش اندينا تشولين زاري مباليلا با اتيس فيديو تملسان المالتنو زاري ميمت طول لاتشو عند عاري بلاتفورم سلالة ازالي عبران ريفيو اندنارك نو مالتنو غيسو چي سون قدي لهواب سي يوتيوب چانل اتيس كونا تشو اواكاتشو سبسكرايب بمادرك بيت سبيونو مالتنو اندو ميزاري فيديو هول لاتشو ملايك مادرقاتشو ناترسو اندو ميت لايو سوشالي ميديو شلي هاو ابسن مكالاكالاتشو ناترسو مالتنو اون كاتتا ود زاري وفيديو شداتشوالو مالتنو እሺ ቤተሰቦች የዛሬው ፕላትፎርም ደግሞ opmall.vip ይባላል ማለት ነው። በጣም አሪፍ እና ምርጥ የሚባል ፕላትፎርም ነው ማለት ነው። እኔ እንግዲህ በጣም ስለምተማመንበት እዚህ ፕላትፎርም ላይ VIP2 ገብቻለሁ ማለት ነው። እንዴት እንደምንሰራው ሙሉ ነገሩን በደንብ አሳያችኋለሁ ማለት ነው። እንደምትመለከቱ ሊንኩን ዲስክሪፕሽን ላይ አስቀምጬላችኋለሁ። እሱን ነክታችሁ ወደዚህ ተመጣላችሁ ማለት ነው በቀጥታ። ከዛ በኋላ እዚህ ጋር ሳይን አፕ ታደርጋላችሁ ኢሜይላችሁንና ፓስወርዳችሁን ጽፋችሁ ማለት ነው በቀጥታ። እኔ አካውንት ስላለኝ እንደምትመለከቱት ሴቭ ስላደረኩት ከዛ እዚህ ጋር ክሊክ ታረጋታላችሁ ቀስቷል ማለት ነው። ከዛ በቀጥታ ወደ አካውንታችሁ ሰክሰስፉሊ ያስገባችኋል ማለት ነው። በጣም ቀላል ነው ማለት ነው። ከዛ በኋላ ሪቻርጅ 10 USDT ይላችኋል ማለት ነው። በመጀመሪያ እንደምትመለከቱት 10 USDT ሪቻርጅ አርጋችሁ VIP1 ሰክሰስፉሊ ተጋባላችሁ ይላል። እንዲሁም ደግሞ በቀን 2 USDT ታገኛላችሁ ይላል። በአምስት ቀን ውስጥ ፕሮፊታችሁን ታስመልሳላችሁ ይላችኋል የፕላትፎርም ማለት ነው። ታይ ስቶርዱ VIP2 በጣም ብዙ አለ። 30 USDT ሪቻርጅ ማድረግ አለባችሁ። እኔ 30 USDT ሪቻርጅ አርጌ VIP2 ነው የገባሁት ማለት ነው። እንደምትመለከቱ ማየት ይችላልላችሁ ማለት ነው። ከዛ እንደምትመለከቱት አሪፍ የሚባል ፕላትፎርም ነው። opmall ወርታችሁ እንግዲህ መመልከት ይችላልላችሁ የኔ VIP ምናምን ማለት ነው። እስከ withdrawal proof በደንብ ማሳያችኋለሁ። ማይን ምትሏን ክሊክ ስታደርጉ 30 USDT እንዳለኝ ያሳየኛል ማለት ነው። እንደምትመለከቱት ከዛ VIP1 ላሳያችሁ። የመጀመሪያው እንደምነገርኳችሁ VIP1ው ነው። 2 USDT ምናምን በቀን የምትወስዱበት VIP2 የኔ እንደምትመለከቱት ቫሊድ ይላል 4 USDT በየቀኑ። እንዲሁ VIP3 የሚባለው ደግሞ 11 USDT በየቀኑ መውሰድ ትችላላችሁ ማለት ነው። እዚህ ፕላትፎርም ላይ ገንዘብ ዲፖዚት ለማድረግ እዚህ ጋር ምትነኩና እዚህ ጋር ዲፖዚት ምትልበተናለች። እሷን አንድ ጊዜ ክሊክ ታደርጋላችሁ። ከዛ በቀጥታ እንደዚህ አይነት ዋሊት ትሰጣችኋል። ቺን ኮፒ አድሬስ ታደርጓትና ቴዩስድ ያሳላችሁ ማለት ነው። መጠቀምበት ዋልት ይላችሁ 10 USDT ወይም 30 USDT ትልካላችሁ። ከዛ በቀጥታ ማስገባት ትችላላችሁ ማትሮሎጂ ፕላትፎርም። ከዛ ሄዳችሁ ሪቻርጅ ካደረጋችሁ በኋላ እዚህ ጋር ተመጡና ሪቻርጅ ኮምፕሊትድ የምትሏን ክሊክ ስታደርጉት ወደ ዌብሳይታችሁ ሪቻርጅ ኮምፕሊትድ ብሎ ይገባላችኋል ማለት ነው። ከዛ ሄቪ አይፒ ከፈታል ማለት ነው። አሁን ደግሞ ስራ እንዴት እንደምንሰራ ላሳያችሁ። እዚህ ጋር ተነካላችሁ። ከዛ እዚህ ጋር እንደምትመለከቷት ክሊክ ታደርጋታላችሁ እቺን። ከዛ ወደ ያመጣላችኋል። ከዛ እንደምትመለከቱ እንደዚህ አይነት ቦታ ይወስዳችኋል። ከዛ ሚሽን ቱዴይስ ሚሽን የሚለው ይሽከረከርና ያመጣል ማለት ነው። አይው እንደምትመለከቱ መጣልኝ። ከዛ እንደምትመለከቱ ሎዲንግ ይልና ፔመንት ሰክሰስፉል ይላል ማለት ነው። እንደምትመለከቱ ሆም የሚለውን ነካና withdrawal የምትሏን ክሊክ አደርጋለሁ ማለት ነው። እንደምትመለከቱት ሽከረከራል 4 USDT አወጣለሁ ማለት ነው። እዚህ ጋር የምን ያህል አማውንት እንደምወጣ ጽፋለሁ። እዚህ ጋር ደግሞ ዋሌት አድሬሴን አስገባለሁ። እዚህ ጋር ደግሞ ሲኩሪቲ ፓስወርድ አስገባለሁ። ከዛ withdrawal የምትሏን ክሊክ ሳደርግ ወደ አካውንት ይገባል ማለት ነው። በሬ እንደምትመለከቱት ሁሉንም በስትክክል ካስገባችሁ በኋላ ኮንፊርም የምትሏን ክሊክ ታደርጋታላችሁ። በቀጥታ ወደ አካውንታችሁ withdrawal successful ብሎ ይልክላችኋል ማለት ነው። በጣም አሪፍና በጣም የሚገርም ዌብሳይት ነው ማለት ነው። በዚህ ዌብሳይት ላይ ምንም አይነት ኢንቨስት አታርጉ። ስራ ለመስራት የምትፈልጉ ልጆች እዚህ ጋር ቲም የምትሏን ክሊክ ታደርጉና ቺን ኮፒ ሊንክ ታደርጋላችሁ ማለት ነው። ከዛ በኋላ ሰዎች ኢንቨስት ያደርጉላችሁ እናንተ ተጠቃሚ ትሆናላችሁ እስከ ሌቭል 3 ድረስ ማለት ነው። ይሄንን አለመጠቀም ከፈልጋችሁ ኢንቨስት ብቻ ማድረግ ትችላላችሁ። ኢንቨስትመንትን አለመጠቀም ከፈልጋችሁ እናንተ መስራት ትችላላችሁ ማለት ነው። በዛው እንደምትመለከቱ ከዛ እዚህ ጋር ፋይናንሻል ሪካርድ የምትሏን ክሊክ ታደርጉና እዚህ ጋር withdrawal ሪካርድ የሚለው ላይ እንደምትመለከቱ 4 USDT እንደላከልኝ ያሳየኛል ማለት ነው። ገብቼ ዋሊት ላይ ቼክ አደርጋለሁ ማለት ነው። በዚህ መንገድ በየቀኑ መስራት ትችላላችሁ ማለት ነው። በ10 ቀን ውስጥ ብቻ ገንዘባችሁን በእጥፍ ያክል ታስመልሳላችሁ ማለት ነው። ጋይስ እሺ፣ የዛሬው ቪዲዮ ይመስል ነበር። በቀጣይም በሌሎች USDT ኢንቨስትመንት ፕላትፎርምስ እንገናኝ። ይመቻችሁ ማለት ነው።